ሰላም ሰላም፣ ውድ ቻናላችን ተከታታዮች፣ ዛሬ ማቀርብላችሁ በሴቶች የሚከሰት የጽንስ መጨናገፍ ወይም የሚቋረጥበት ውርጃ ነው። ለቻናሌ አዲስ ለሆናችሁ የሰብስክራይብ ምልክቷን በመጫን ቤተሰብ ሆኖ እንዲሁም የቻናሌ ተከታታዮች እንኳን ሰላም ጠበቃችሁ። አንደኛ፣ የጽንስ መጨናገፍ ምክንያቶች የሚቋረጥበት በሆርሞን እንዲሁም በቪታሚን እጥረት ማለትም የተመጣጠነ ምግብ አለመመገብ፣ የከባድ ዕቃ ማንሳት፣ ያላስፈላጊ ከዶክተር ትዕዛዝ ውጪ መድኃኒት ኪኒን መጠቀም፣ ከባድ የኬሚካል ሽታ ያላቸው፣ እድሜያቸው ከ35 በላይ የመውለድ እድሉ ከፍተኛ ነው። ከጽንሱ በፊት ቀደም ብሎ የሽንት ኢንፌክሽን ወይም የማህፀን ችግር እንዲሁም የአልኮል ህገወጥ እጾች ናቸው። በእነዚህ ምክንያቶች ቀደም ብሎ የጽንስ መጨናገፍ በአጋጣሚ ሊከሰት ይችላል። ጽንሱ ሲጨናገፍ የሚያሳይ ምልክቶች፣ የሆድ ህመም፣ ትኩሳት፣ ብርድ ብርድ ማለት፣ በሴት ብልት ደም መፍሰስ፣ ከቀይ የደም ምልክት ወደ ቡናማ ቀለም መቀየር፣ በእርግዝና የመጀመሪያ ወራት ከሆነ የወር አበባ ሊመስልሽ ይችላል፣ የማህፀን ፈሳሽ ወይም የማህፀን እብጠት፣ ከባድ የጀርባ ህመም፣ ከሁለት ሳምንት በኋላ ከባድ የደም መፍሰስ ድጋሚ የመፀነስ እድሉን ዝቅተኛ ያደርገዋል። ይህም ማለት አንድ ሴት ልጅ ውርጃ ካጋጠማት መውለድ አትችልም ማለት አይደለም። ተደጋጋሚ ውርጃ ካጋጠመች ግን ወደ አቅራቢያ የሕክምና አካል መሄድ ይገባብሻል። የማርገዝ ሙከራሽ አቁመሽ ሕክምና መጀመር ይኖርብሻል። የማህፀን መጨናገፍ ወይም ውርጃ እንዳይከሰት ምን ማድረግ አለብን? ወይስ በምን አይነት መንገድ መከላከል እንችላለን? በመጀመሪያ ከመፀነስ በፊት ከአንድ ሁለት ወር በፊት በየቀኑ ፎሊክ አሲድ መውሰድ ከዶክተር እዛዝ ሴቶች በጽንስ መጨናገፍ እንዳይሰቃዩ ሊረዳቸው የሚችል ጤናማ ምግቦች እንደ ለውዝ፣ አቮካዶ፣ ብርቱካን፣ ወተት፣ እነዚህ ሁላ ፖታሽየም የያዙ ናቸው። እንዲሁም እንቁላል፣ የአካል ብቃት ስፖርት፣ እንዲሁም ከሲጋራና ከአልኮል መራቅ ነው። እንዲሁም ማርገዝሽን ካወቅሽ ከመጀመሪያ ሳምንታቶች በኋላ የዶክተር ክትትል ማድረግ ይኖርብሻል። እሺ፣ ውድ የቻናሌ ተከታታዮች አስተያየት ካላችሁ ኮሜንት ማድረጋችሁን አትርሱ። በሌላ ቪዲዮ እስክንገናኝ ሰላም።